ሰው አንቺዬ አባይ ማዶ ሰው ወዲዋን ሲያመር ጨዋታ አንቺዬ አባይ ማዶ ሰው የኔ ዓለም ያባይ ማዶ የሻምበል ስዕሉ ባላለው በኤፍራታ ግድም በካራ ለጎማ ቀበሌ ግብርና ባለሙያ ነኝ። ወረዳችን በሰሜን ሸዋ ዞን ከሚገኙ ወረዳዎች አንዱ ሲሆን በማሽላ ምርት የታወቀ ነው። በመሆኑም ዛሬ የማሽላ ዘራ ወቅት ስለሆነ ለመደገፍ ከአርሶ አደር አቶ ታልዬ ከበደ እንዴት ማሽላን በመስመር እንደሚዘሩ ተሞክራቸውን ያሳዩናል። አብረን እንከታተል። የዕለቱ መልእክቴ አርሶ አደሩ ይህን ቪዲዮ አይቶ እንዲተገብር እናገራለሁ። ሰላም ነው ወይ ታልዬ? እቤት እኮ አጣሁ እኮ መጥቼ ነበረ። ወደ ማሳ መጥቼ ነው። ነው እንዴ? ባለፈ ማሽላን በመስመር መዝራት ቴክኖሎጂ ልታሳይ ተነጋግረን ነበረ። ዝግጁ ነህ? ጧት ቤት ብጠብቅህ እኮ ረፈድ አድርገህብኝ ነው። ማሽላ በመስመር መዝራት ቴክኖሎጂን ያው ላሳይ ፍቃደኛ ነኝ። አሁን እየዘራሁ ነው። ፍቃደኛ ነኝ ለማሳየትም። ያው እሺ፣ ማሽላ በመስመር ለመዝራት ምን ቅድመ ዝግጅቶች አዘጋጅተሃል? ቅድመ ዝግጅቱ ስነሳ ያው ለማሽላ በመስመር ማሽላ ለመዝራት ያው ከሶስት እስከ አራት ጊዜ ቅብቅቡ መታረስ አለበት። እኔም ይህን ቅብቅቤን ሶስት ያርሸዋለሁ። አሁን አራተኛ ለመዝራት ተዘጋጅቻለሁ እና ግብአትና ምርጥ ዘሩ የአካባቢ የተበጠረ ምርጥ ዘር ያው ይዣለሁ፣ አሳያለሁ። ማሽላን በመስመር ለማዝራት ያዘጋጀሁትን ግብአትን አላሳይ። እሺ፣ ልታሳየኝ ግብአቶችን እየሄድን ነው አይደል? አዎ። እንግዲህ ሻምበል ያው ያዘጋጀኋቸውን ግብአቶች ያው ላሳየህ ነው። ያው ተቅድመ ዝግጅቱ ስነሳ ያው ኤንፒኤስ ማዳበሪያ አዘጋጅቻለሁ። ያው ኤንፒኤስ ማዳበሪያ ያው ለአንድ ሄክታር ያው አንድ ኩንታል ነው። እኔ ያለችኝ አንድ ጥማድ መሬት ናት። ለዛች 25 ኪሎ አዘጋጅቻለሁ። ያው ለማዳበሪያው መያዣ ይህን ሳህን አዘጋጅቻለሁ። ኮርኪም አለ ይኸው። በዚህ በኤንፒኤስ ነው የምንዘራው። ኤንፒኤስን አዘጋጅቻለሁ። ኦኬ። ለካ ኤንፒኤስ ማዳበሪያ ሳህንና ቆርኪ ያስፈልጋል ማለት ነው፣ ለዘሩ ማለት ነው። አዎ። ሌላው ያዘጋጀሁት ያው የተበጠረ አካባቢ ዘር ማሽላ ነው። ያው ለአንድ ጥማድ 3 ኪሎ አዘጋጅቻለሁ። በሄክታር 12 ኪሎ ነው የምንጠቀመው። ያው እንደምታየው ንጹህ፣ ብቅለቱም የተሻለ ንጹህ ማሽላ ዘር ነው። በጣም ያምራል። የተበጠረ ምርጥ አካባቢ ዘር ነው። አዎ፣ በጣም ሸጋ ነው። አዎ። በተጨማሪም ማሳየት የምፈልገው ያው ይሄ ከመስመር መስመሩ ያለውን ርቀት በዚህ መሰረት 75 ሴንቲሜትር ለክቼ ቆርጬ ይዤ መጥቻለሁ። ከዛ ከተክል ተክል ደግሞ ያው ከማሽላ ማሽላዋ 15 ሴንቲሜትር ይችን ለክቼ መጥቻለሁ። ከፈለክ ማረጋገጥ ትችላለህ። ይኸው እስኪ ላረጋግጠው። 75ቱ ትክክል ነው። ጠብቀሃል፣ በጣም ተዘጋጅተህበታል ማለት ነው። እሺ፣ አዘራሩን ያው በተግባር ላሳይህ። ወደ ድንበር እንወጣ ነው። እሺ ሻምበል፣ ያው እየተረዳኸኝ ነው? በጣም አሪፍ ነው፣ ጥሩ ነው። በሮቹን አንጣቸው ፈረዴ። ድግሪንም ያው 25 ሴንቲሜትር ነው። ያው 25 ሴንቲሜትር ለክቼ ሶስት ጊዜ ነው የምመላለሰው። ያው ልኬም ያው አንድ ስንዝር ከሶስት ጣት አረግና 25 ሴንቲሜትር ነው። ሶስት ጊዜ ስመላለስ ያው 75 ሴንቲሜትር ስፋት ላይ ይዘራለሁ። እስቲ ልለካው እስቲ። እሺ፣ ለካ 25 ሴንቲሜትር ትክክል ነው ማለት ነው። በጣም አሪፍ ነው። ስለዚህ ይሄን እኮ 25 ሴንቲሜትሩን በስንዝርም አንድ ስንዝር ሁለት ጣት አድርጎ መጠቀም ይቻላል ማለት ነው። ስለዚህ አሁን ይሄን በዚህ መሰረት ሶስት ጊዜ እየተመላለስክ ስትሄድ 25 ስትመጣ 25 50 ስትመለስ በሶስተኛው 75 ሴንቲሜትር አድርገህ 75 ሴንቲሜትርን እንጠብቅልሃል ማለት ነውና በጣም አሪፍ ነው። እሺ፣ ስለዚህ አሁን መጀመሪያው ፈር ላይ ከዘራህ በኋላ ሶስተኛው ፈር ላይ ለመዝራት አንደኛው ላይ ዘርተህ ሶስተኛውን እንጠብቅልሃል ማለት ነው። በዛ ነው። አዎ አዎ፣ ይጠብቃል። እንደዛ ነው የምዘራው። ያው ሌላው ማሳይ ሻምበል፣ ያው ማዳበሪያ ነው የምናደርገው። ፈር እየቀደንን ከመጣን በኋላ ማዳበሪያ ነው። ያው ማዳበሪያ ስንዘራ ጣቷን እቺን አውራ ጣታችንን እዚህ ኮርኪዋ ውስጥ እናደርግና እዚች እናደርጋለን። ከዛ ከማዳበሪያ ርቀቱ ያው በራሴ እርምጃ ነው እንትን ነው በጫማዬ 15 ሴንቲሜትር
እዝች ጋር ደግማለሁ። ዛ በመከተል ያው ዘሯን ነው የዘራዘራሯን ማሳየ ያው ከማዳበሪያው 5 ሴንቲሜትር ርቃ ዘሮቹ መቀመጥ አለባቸው። ያው 5 ሴንቲሜትርን ያው በሶስቱ አጣቴ እንደዛ አድርጌ ከዛ ቀጥሌ ነው ዘሯን መጥላት። ያው በዛ መሰረት ነው ዘሮቹ ሶስቱም ሁለቱም ይወርቃሉ። እንዳጋጣሚ ያው አንደኛዋ በጠፋ አንደኛዋ ትድናለች በማለት እንደዛ ያረግን ነው ምንዘራው። ስለዚህ ለካ ከማዳበሪያ 5 ሴንቲሜትር ርቆ ዘሩ መቀመጥ አለበት ማለት ነው። አዎ ተማዳበሪያው ጋር ሲገናኝ ያው በጣም መብቀሉ ላይ ችግር እንዳይፈጥርበት 5 ሴንቲሜትር እንደዚህ ቀድር መራቅ አለበት። ዘሩ ግን ትንሽ አይበዛብህም? አይ ቢበዛም ይነቀላልና ደሞ ችግር የመጣ እንደሆነ ማዳበሪያው እንዳይከስር የተወሰነ ያው በርከት ብለው ሲበቅሉ እናሳሳቸዋለን በኋላ። እሺ እሺ እየገባህ ነው ሻምበል? ያው ማሰይን እንደዚህ እየዘራሁ ነው የምንጨርሰው። በጣም እየገባኝ ነው። ስለዚህ በእግርህ እየተጠቀምክ 15 ሴንቲሜትሯን እየጠበቅክ ትጠቀማለህ ማለት ነው? አዎ በዚህ መሰረት ነው ማ እንትን ምለው። ያው በሮቹ ይንጡ ፈረደኝ በመስመር አይዞህ እንደዚህ ቢዘራ የተሻለ ነበር ማለት ነው። በጣም በጣም አቡዲና መዝራት ይችላል ማለት ነው። በጣም በዛ አረ አይደለም ይሄደ ፋሻ አቡዲና ያው ሲሄድ ያው እያለበሰን ሄደው 25 ሴንቲሜትር እያለበሰ ሄዷል። አሁን ይሄው ተመልሶ ነፃ አንድ ፈሪዞ እየመጣ ነው። 25 ሴንቲሜትር ወደዚህ ሲመለስ እንዘራለን። ያው 75 ሴንቲሜትር ይሆናል ማለት ነው። አይባ ስለዚህ በዚሁ መልክ ያው ከፈርፈር በ75 ሴንቲሜትር እንትን ሲባል ያው በአንድ ሄክታር ላይ ያው 133 መስመሮች ጥሬ የሚያርፍባቸው አሉ። በእኔ በአንድ ጥማድ መሬት ላይ ያው 33 አካባቢ ፈሮች እህል ጥሬ ያርፍባቸዋል፣ ዘር ያርፍባቸዋል ማለት ነው። እንግዲህ ሻምበል በዚች በመቶ ሜትር ርዝመት በፈር ላይ ያው በአንድ ማዳበሪያ ማዳበሪያ በ15 ሴንቲሜትር ርቀት ላይ በማድረግ ያው 667 የማዳበሪያ ነጠብጣቦች እየጣል ዘሮቹንም በዛው ተመሳሳይ ያስቀምጣለሁ ማለት ነው። እሺ ምናልባት አሁን በዚህ በእኛ ወረዳ አካባቢ በመስመር መዝራት ላይ በጣም ትልቅ ችግር ነው ያለውና አንተ ደግሞ ሙሉ መሬትን በመስመር የምዘራው ማሽላ በመስመርና ምን ጥቅም አገኘህበት? እንደው የተሻለ ትምህርት የምትሰጠው ነገር ካለ? ያው የሚጠቅሙን በመስመር መዝራቱ አንደኛ ያው መድኃኒት እንትን በሽታ ለመከላከል በመስመር የሆነውን ያ በሽታ ለመከላከል ይረዳናል። ሁለተኛ ደግሞ ዘሮቹ በተለያየ በደረጃቸው ስለሚቀመጡልን ከዛ ያው በቂ የፀሐይ ብርሃንና በቂ የውሃ እንትን ግብአቱንም በስርዓቱ ስለሚያገኙ እነዚህን ዘሮቹ ተጠቅመው እንዲያድጉና ምርታማነታችንን ለማሳደግ ይጠቅመናል። ከዛ ውጪ እንደዚሁ ስንዘራው ያው ዘሮቹ ይበዙና ያን ያደረገው ማዕድኑን ይሻሙና ጥቅም አይሰጡንም። ግማሽም ደግሞ ይሳሳና ወይ መሬት ያድርብናል። ለምርት ማሳደግ ያው ብዙ ውጤታማ አይሆንም። ይሄ በመስመር መዝራቱ ግን ውጤታማ የሚያደርገን ለዚህ ነው። ሶስተኛ ላይ ደግሞ ያው እርጥበት ቀባ ምን በለው ሌላ አረሞችን ምኖችንም ለመከታተል በጣም ይረዳናል ይሄ በመስመር መዝራቱ። ስለዚህ ጥሩ ነው ማለት ነው? በጣም ጥሩ ነው። እሺ ታልዬ እንደው አሁን መጨረሻ ማሽላ በመስመር ሲዘራ መደረግ ያለበት ጥንቃቄ ምንድነው ትላለህ? እስቲ አስረዳኝ እስቲ። እንግዲህ ሻምበል ያው መደረግ ያለበት ጥንቃቄ ማሽላ በመስመር ሲዘሩ ያው አንደኛ ንሹ ጥሩ ንሽ መሆን አለበት። ጭቃም መሆን የለበትም፣ ደረቅም መሆን የለበትም። ያው እንደዚህ አፈሩን ጨብጠን እንደዚህ ስንወረውረው ታልተፈረካከሰ ጥሩ ንሽ ነው። በዛ መሰረት ያው ሳይንሱ በሚያዘው መሰረት ማሽላውንም ስንጥል በጣም ጥልቀቱ ወደ ታች እንዳይወርድ የተወሰነ ጥልቀቱን በሳይንሱ መሰረት አድርገን ከግብአቱም ጋር ያለውን እንዳይገናኙ አድርገን መዝራት ነው።
ያው ለዚች መሬት ለአንድ ጥማድ መሬት ወይም ለሄክታር የሚያስፈልገው ማዳበሪያ መጣኑን አመጣጥነንና ዘሮቹም ደግሞ ከፈርፈር ያለው ከ75 ሴንቲሜትር እንዳይርቅ በ75 ሴንቲሜትር ቀድሮ አርገን ዘርተን ያው ብዙ ብዙ እንዳይራራቁብን አድርገን ስናደርጋቸው ያው መሬትም ያድርም እኛም ጥቅም እናገኛለን። እነዚህን ጥንቃቄዎች ማድረግ አለብን። በተጨማሪም ጥልቀቱ ማለት ነው ዘሩ የሚጣልበት ጥልቀቱ 5 ሴንቲሜትር መሆን አለበት። ከዛ በታይ በጣም ተራቀ ያው ላለመብቀል ይችላል። ተዛም የኛ አርሶ አደሩ በመስመር ለመዝራት በብዛት ለመጠቀም የሚቸገረው አንደኛው ያው የጉልበት ችግር አነሳል። የጉልበት ችግር ያው ለአንድ ጥማድ በሬ ያው ሁለት አንድ ርፊያጅ ካለ አንድ ሰው ማዳበሪያውንም ዘሩንም ማንጠባጠብ ይችላል። ያው እኔ እንደምታየው ማዳበሪያውንም ዘሩንም እያንጠባጠው እኔው ብቻዬን እንትን እያልሁት ነው። መስራት ይቻላል ግን ያው አርሶ አደሩ ይሄን ምክንያት እያደረገ በመስመር ለመዝራት ያው አስቸጋሪ እንትን ይላል። በዚህ መሰረት ግን መዝራት ይቻላል። እሺ ሞዴል አርሶ አደር ታለዬ አሁን በማሽላ በመስመር መዝራት ፓኬጅ ላይ ለሰጠኸኝ ምርጥ ልምድና ተሞክሮህን ላካፈልከኝ በጣም ነው የማመሰግነው። ለይሄን ደግሞ ተሞክሮ ለሌሎች አርሶ አደሮች እኛ ደግሞ እናስተላልፋለን እና ላደረግነውና ለተጠቀምኩበት ሰዓት ለአባከንከው ሰዓት እንትን ይያልኩኝ ይቅርታ እየጠየቅኩ ለሰጠኸኝ ተሞክሮ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እሺ ሻምበል እግዚአብሔር ይስጥልኝ። በቃ አትጥፋ። እሺ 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 ዛሬ ያው እንዳየነው በሞዴል አርሶ አደር ታለየ ከበደ ላይ በማሽላ በመስመር መዝራት ተሞክሮን አይተናል። በመቀጠል ማሽላ በመስመር ሲዘራ ሊተገበሩ የሚገባቸው የትግበራ ነጥቦች የምንላቸውን ለማስታወስ ያህል ነው። በዚህም አንደኛ ማሽላ በመስመር ሲዘራ የእርሻ ድግግሞሽ ከሁለት እስከ ሶስት ጊዜ መታረስ አለበት። ይሄ መረሳት የሌለበት ነው። ሁለተኛ የዘር መጠን ለአንድ ሄክታር ወይም ማለትም ለአራት ጥማድ ከ10 እስከ 12 ኪሎ ግራም መሆን አለበት። ሶስተኛ ማለት ነው የማዳበሪያ አጠቃቀም 100 ኪሎ ግራም ኤንፒኤስቢ በዘር ወቅት የምንጠቀምበት ነው። ለአንድ ጥማድ 25 ኪሎ ግራም ማለት ነው። ይሄ ነው ሶስተኛው። አራተኛው በመስመር በምንዘራበት ሰዓት በመስመር መስመር ያለው ርቀት 75 ሴንቲሜትር እና በተክል ተክል ያለው 15 ሴንቲሜትሩን መጠበቅ አለበት። ከዛ ውጪ የዘር ጥልቀት ነው። የዘር ጥልቀት ከ4 እስከ 5 ሴንቲሜትር መብለጥ የለበትም። በማዳበሪያ አደራረግን ስናይ ማዳበሪያ ከዘሩ 5 ሴንቲሜትር ራቅ ብለን መጨመር አለብን። አራት ጥማድ ማለትም ለአንድ ሄክታር ላይ 133 ሮዎች ይኖሩናል። 133 ሮ ወይም መስመሮች ይኖሩናል። በእነዚህ መስመሮች ላይ በአንድ መስመር ላይ 667 የምናንጠባጥባቸው ነጠብጣቦች ወይም የምናስቀምጥባቸው እንትኖች ይኖሩናል። ከዛ በተጨማሪ በዚህም በተነሳ በአንድ ሄክታር ላይ 88711 ችግኞች ይኖረናል። በአንድ ሄክታር ወይም በአራት ጥማድ ላይ ይህን ያህል ይኖረናል።
በዚህም ዘሮች የሚገኙበት ማለት ነው። በዚህም የዘር ብቅለቱ ማለትም የምንዘራው የማሽላ የዘር ብቅለት ጀርሚኔሽን እንለዋለን። ይሄ ጀርሚኔሽን የብቅለት መጠኑ 98% የመብቀል ኃይል ቢኖረው በዚህም በአንድ ሄክታር ላይ 86,936 ችግኞች በአጠቃላይ በአራት ጥማዶች ይኖሩናል ማለት ነው።